የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳም ዛሬ በሰጡት ጋዜጣዊ መግለጫ የትግራይ ሰራዊት በተለያዩ ግንባሮች የተከፈተበትን ወረራ መክቶ በከፍተኛ የመከላከል ብቃት ላይ ይገኛል ካሉ በኋላ በአንዳንድ ግንባሮች ወደ ጸረ ማጥቃት ተሸጋግሯል ብለዋል። ጥቃቱ መክተን ወደ መልሶ ማጥቃት ስቴጅ ላይ ያለንበት በርካታ አካባቢዎች የተቆጣጠርንበት ሁኔታ ነው ያለው። ጸለምት ሌላ የተከፈተ ግንባር አለ። በጸለትም እንዲሁ የያዝናቸውን አካባቢዎችን ስጋት ላይ ለመጣል የተጀመሩ እንቅስቃሴዎች አሉ። እነሱንም እየመከትን አስፈላጊ የጠላትን ቅስም ለመስበር የሚያስችሉ ስራዎች እየሰራን ጠላት ምንም ማድረግ እንደማይችል ግን ደግሞ ያለውን አቅም አሟጦ እንዲሞክር የሚያስገድዱ ሁኔታዎች የተፈጠሩ ነው። ብዙ አካባቢዎች ወደ ጸረ ማጥቃት ከብተን ጠላት ምንም ማድረግ እንደማይችል ብቻ ሳይሆን በአስር ሺዎች ወጣቶች ከማስጨረስ በዘለለ እዚህ ግባ የሚባል ነገር ሊሰራ እንደማይችል የሚያሳይ ስራ እየሰራ ነው። ከፋሽስቱ ቡድን ጋር የጋራ ግንባር በመፍጠር በጦርነቱ እየተሳተፈ ያለው የኤርትራ ሰራዊትም ሙሉ አቅሙን አሟጦ እየተረባረበ ቢሆንም የጦርነቱን ውጤት መቀየር እንዳልቻለና ወደፊትም እንደማይሳካለት ገልጿል። በኤርትራ በኩል ለማጥቃት የሞከረው ሰራዊት አሁንም ያው ማጥቃቱን አቁሟል ማለት አይቻልም፣ ግን በርካታ ሺዎች ከስሯል። የሚሞት ሞቷል፣ የሚቆስሉ ቆስሏል፣ የሚማረክ ተማርኳል፣ የሚበተን እየተበተነ ነው። የትግራይ ሰራዊት የተከፈተበትን ወረራ ለመከላከል እየወሰደው ባለው እርምጃ ፋሺስቱ ቡድን ወታደራዊ እርምጃ እንደማያዋጣው በተግባር እያሳየን ያሉት አቶ ጌታቸው ረዳም አሁንም ቢሆን የሰላም መንገዱ ዝግ አይደለም ብለዋል። ባለፉት 11 ቀናት ትንሿን ትግራይን ለማንበርከክ ብሎ የከፈለው ዋጋ ሀገሪቱን እንደ ሀገር ለማይሆን ቁማር የሚረክዝ ነው። ሰበኛ በኩል ማድረግ ያለበት ነገር ወደ ሰላም እንዲገባ ማድረግ ማለት የወታደራዊ አማራጩ እንደማይጠቅሙ ማሳየት ብቻ ነው። ሰው በተግባር እያደረግን ያለውን እሱን ነው። የወታደራዊ አማራጭ እንደማይሰራ ማሳየት ነው። በብቃት እየሰራ ነው ያለ ነው። በዛ ደረጃ ምንም ብጅታ ሊኖር አይገባም። የተጣለበትን ኃላፊነት ትቶ የገዛ ህዝቡን ለመጨፍጨፍ የጦር መሳሪያና ወታደር የሚያመላልሰው የኢትዮጵያ አየር መንገድ ድርጅቱንና ሀገሪቱን የሚያዋርድ ስራ እየሰራ መሆኑም ገልጸዋል። አሳፋሪ ተቋም ነው። አሁን 25 በረራ ሙሉ ዓለም አቀፍ ፍላይቶች የሚያካሄድባቸው አውሮፕላኖች 25 በረራ በአንድ ቀን ላሊበላ ሰራዊት ያመላልሳል። 10 በረራ 13 በረራ እንትን ሰመራ ምናምን ያስመላልቅ የሚያመጣቸው ሰዎች በምቾት ባለው አውሮፕላን ስለመጡ ምቾት ያለው ነገር አይገጥማቸውም። ውጊያ ላይ እንደ ማንኛውም ሰው ጥይት ግንባራቸው ላይ ነው የሚያርፈው። ጥይት ሲያመላልስ የሚሆን የራህ ገዛ ወገኖቹ የሚገደሉበትን ጥይት ሲያመላልስ የው ገዛ ወገኖቹን የሚገሉበትን ወታደሮች ሲያመላልስ የሚሆን ራሱን ለኪሳራ ራሱን ለወርደት ታርጎ ጀነራል ወታደሮቹ ምን ለውጥ አያመጡም፣ ጥይቱም ለውጥ አያመጣም፣ የሚያመጡት ቦምብም እዚህ ጋር የሚባል ለውጥ አያመጣም። ህፃናት ልገል ይሆናል፣ በተወሰነ ደረጃ መስዋዕትነት ያበራክት ይሆናል እንጂ አሁን ያለውን ስታተስ ኮ ሊቀየር የሚችል አቅም የለውም።